ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 13 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ከ60 ዓመታት በላይ ለቀበሌና ለቤተክርስቲያኗ ኪራይ እየከፈልን ከኖርንበት ቤት በ10 ቀን ውስጥ ውጡ ተባልን ሲሉ ነዋሪዎች ቅሬታ አቀርበዋል። ቅሬታው የቀረበው ለቤተክርስቲያኗ ነው። ሮሃ ቅሬታውን በዝርዝር ይዛለች። ፋኖ ትምህርት ለማስጀመር የሚያስችሉ አስቻይ ሁኔታዎች ስለሌሉ ነው ትምህርት እንዳይጀመር ውሳኔ ያሳለፍ ነው ሲል ገልጿል። የፋኖ መሪዎች በጋራ ተገኝተው የወሰኑት ውሳኔ አለ፣ ትሰሙታላችሁ። ከ1400 በላይ የብልጽግና የደህንነትና የመረጃ ምንጮች በፋኖ እጅ ገብተዋል። በክልሉ ውጊያው ተጠናክሮ ቀጥሏል። ደብረጽዮን በትግራይ ለተፈጠረው ክፍፍል ጄኔራል ጻድቃንን ተጠያቂ አድርገዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። ከ60 ዓመታት በላይ ለቀበሌና ለቤተ ክርስቲያኗ ኪራይ እየከፈልን ከኖርንበት ቤት በ10 ቀን ውስጥ ውጡ ተባልን ሲሉ ነዋሪዎች ቅሬታ አቀረቡ። በአራዳ ክፍለ ከተማ ወረዳ 6 4 ኪሎ አካባቢ የሚገኙ ቁጥራቸው 22 የሆኑ አባወራዎች ያለምንም ምትክ ቦታና ቤት ሲኖሩበት የነበረውን ቤት እንዲለቁ መገደዳቸውን ለሮሃ ተናግረዋል። ነዋሪዎቹ ከ60 ዓመት በላይ የኖሩበትን ቤት ልቀቁ መባላቸውን ነው የገለጹት። አብዛኛዎቹም አቅመ ደካማዎችና እድሜያቸው የገፋ አዛውንቶች መሆናቸው ተገልጿል። ለደህንነታቸው ሲባል ስማቸው እንዳንጠቅስ የጠየቁን አቤቱታ አቅራቢዎቹ ቤቱ በአንድ ወቅት የቀበሌ ቤት ተብሎ ኪራዩን ለመንግስት ይከፍሉ እንደነበርና ከ15 ዓመታት በፊት ግን ቤተ ክርስቲያኗ በክርክር አሸንፋ በራሷ ስር እንዳደረገችው እንዲሁም ኪራዩን ለቤተ ክርስቲያኗ እንደሚከፍሉ ተናግረዋል። ይሁን እንጂ አሁን ላይ ከተማ አስተዳደሩ በኮሪደር ልማት ስም የቤተ ክርስቲያኗን ይዞታ በመውሰዱ ምትክ ቦታ ሲሰጥ ይህም ቦታ መልሶ ለቤተ ክርስቲያኗ መስጠቱን ነግረውናል። አቤቱታ አቅራቢዎቹ በዚህ አካባቢ ሌሎች የግል ይዞታዎችና የቀበሌ ቤቶች አብረው ለቤተ ክርስቲያኗ ምትክ ቦታ ተብለው ተሰጥተዋል የሚሉት ነዋሪዎቹ እነሱ ጉዳያቸው በክፍለ ከተማው እይታና ምትክ ቦታ ሊሰጣቸው ነው ይላሉ። የእኛን ጉዳይ ስንጠይቅ ግን እናንተ የቤተ ክርስቲያኗ ተከራዮች ስለሆናችሁ ቤተ ክርስቲያኗን ጠይቁ ተብለናል ብለዋል። በዚህ መሰረት ቤተ ክህነቱን ብንጠይቅም እኛ ምንም ማድረግ አንችልም፣ ቦታው የቤተ ክርስቲያኗ ምትክ ቦታ በመሆኑ በአስር ቀን ውስጥ ልቀቁ ብለውናል ሲሉ ገልጸዋል። ቤተ ክህነቱ ሌላ ልንሰጣችሁ የምንችለው ቤት የለንም ሲሉ ለአቤቱታ አቅራቢዎቹ ምላሽ ቢሰጥም ሮሃ ባደረገችው ማጣራት ግን ከዚህ ቀደም የኦሎምፒክ ኮሚቴ ፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ የጥርስ ክሊኒክ የነበረውን ናዝራዊ ሆስፒታል ቤተ ክርስቲያኗ በክርክር ተቀብላ ለመኖሪያ ቤት ልታከራየው መሆኑን ሰምታለች። የጠቅላይ ቤተ ክህነት ስራ አስኪያጁን ብፁዕ አቡነ አብርሃምን ለማናገር ብንሞክርም የቤተ ክህነቱ ሰዎች ከልክለውናል ብለዋል። ሮሃ ጉዳዩ ይመለከታቸዋል የተባሉትን የቤተ ክህነቱን ተወካይ ሊቀ ትጉሃን ሽመልስ ጋር ስልክ ደውላ የነበረ ቢሆንም በጉዳዩ ላይ ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። አቤቱታ አቅራቢዎቹ ቤተ ክህነቱ አውጥቶ ሜዳ ላይ ሊጥለን ነው ያሉ ሲሆን አስቸኳይ መፍትሄም እንፈልጋለን ብለዋል። ለኪራይ የሚሆኑ ተለዋጭ ቤቶች ስላሉት እንዲሰጠን እንፈልጋለን ሲሉም ጠይቀዋል። ፋኖ ትምህርት ለማስጀመር የሚያስችሉ ሁኔታዎች ስለሌሉ ነው ትምህርት እንዳይጀመር ውሳኔ ያሳለፍ ነው ሲል ገለጸ። የብልጽግናው አገዛዝ በአማራ ክልል ሰላም ያለና ፋኖን ያጠፋ ለማስመሰል ከሚጠቀምባቸው የፕሮፓጋንዳ ስልቶች መካከል በተያዙት ዓመት ትምህርት አስጀምራለሁ የሚለውን ነው። ባለፈው ዓመት በነበረው ሁኔታ የአማራ ክልል ተማሪዎች በአብዛኛው ሳይማሩ ማለፋቸውን የገለጸው የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ አሁን ደግሞ አገዛዙ ለዶላር መለመኛ እየተጠቀመበት ነው ብሏል። በመሆኑም የፋኖ ኃይሎች በክልሉ ትምህርት እንዳይጀመር ከስምምነት ላይ መድረሳቸውን የገለጸው ዶክተር አብደላ ለዚህም ምክንያታቸውን አስቀምጧል። በዚህ ዙሪያ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ እዝና የአማራ ፋኖ በወሎ ስምምነት ላይ መድረሳቸውን ገልጿል። እነዚህ ኃይሎች እዚህ ስምምነት ላይ የደረሱባቸው ምክንያቶች የህዝብ ግንኙነቱ ሲያስረዳ ከደህንነት አንጻር መሆኑንም በዝርዝር አንስቷል። በዚህም ብልጽግና ትምህርት አስጀምር ያለው የሚል ሪፖርት ለማቅረብ ካልሆነ በስተቀር በክልሉ ትምህርት ለማስጀመር የሚሆን አስቻይ ሁኔታ የለም ብሏል። አይደለም ክልሉ የክልሉን ተጨባጭ ሁኔታ ያላማከለ ሪፖርት በማውጣት አማራ ክልል ሰላም እንደሆነ፣ ህጻናትም በትምህርት ገበታቸው ላይ እንደሚገኙ፣ አስፈላጊው መንግስታዊና የፓርቲ መዋቅር እንዳለ አድርጎ የሚደረግበት አንዱ ትምህርትን እንደ መሳሪያ እየተጠቀመበት በመሆኑ ይሄ ልክ አይደለም የሚል በመሪዎች ደረጃ መግለጫው ተዘጋጅቶ ወጥቶ ነበር ማለት ነው። እንዲሁም ደግሞ ከሶስት ቀን በፊት የአማራ ፋኖ እነዚሁ አደረጃጀቶች ማለት ነው የአማራ ፋኖ በጎጃም ህዝብ ግንኙነት ምክትል መምሪያ ኃላፊ፣ የአማራ ፋኖ በጎንደር የህዝብ ግንኙነት ሚዲያ ክፍል ኃላፊ፣ እንዲሁም ደግሞ እኛ ጋር የአማራ ፋኖ ሸዋ እዝ እንዲሁም እኔ ተገኝተን ነበር። በአጋጣሚ የአማራ ፋኖ በወሎ ህዝብ ግንኙነት መምሪያ ኃላፊው ፋኖ በፈንታው አልተገኘም። ሶስታችን ሚዲያ ብሪፊንግ ወይም ጋዜጣዊ መግለጫ በርካታ ሚዲያዎች በተገኙበት ጋዜጣዊ መግለጫ ሰጥተን ነበር ማለት ነው በዚህ ጉዳይ ላይ እና ይሄ ሸዋ ውስጥ ያለ ብቻ ሳይሆን በሁሉም ግዛቶች ላይ ነው ማለት ነው የታየው። ይህንን እንግዲህ ምንድን ነው አሁን የእኛ
የመጀመሪያው የሁኔታ ትንተና ነው የሰራ ነው። በአማራ ክልል ላይ የ2016 የትምህርት ዘመን አፈጻጸም ምን ይመስል ነበር? ያስ እንዴት አለፈ? እንዴትስ ተገመገመ የሚለው ገምግመናል። ራታችን በየግዛቱ ማለት ነው፣ ጎንደር ግዛት፣ ወሎ ግዛት እና ጎጃም እንዲሁም ሸዋ ግዛት ላይ ከገመገምን በኋላ የ2017 ዓ.ም ያን መነሻ አድርጎ ትምህርት ማስጀመር እና ማስተማር የሚያስችል አስቻይ ሁኔታ አለ ወይ ብለን ይህንን የግምገማችን አርዕስት አድርገን የነበረው። በእኛ ግምገማ ግን የ2017 ዓ.ም ከቅድመ አንደኛ ደረጃ ወይም እስከ ኬጅ የምንለው ማለት ነው እስከ ኮሌጆች ድረስ ለማስኬድ የሚያስችል አስቻይ ሁኔታዎች ባለመኖራቸው ይሄ ነገር ፖዝ ሆኖ መቆየት አለበት የሚለውን ውሳኔ ላይ በመድረስ ነው ማለት ነው። እነዚህን ገዳዎች፣ ክልከላዎች ቢቆይ ብለን ያል ነው። ከምን አንጻር ነው ካልከኝ በሶስት ነገሮች ነው እኛ የመዘን ነው ማለት ነው። አንደኛው ከትምህርት ቤት ፋሲሊቲ አኳያ፣ ሁለተኛው ትምህርት ማህበረሰቡ ደህንነት አንጻር፣ ሶስተኛው እና የመጨረሻው ከባለ ድርሻዎች አካላት ጋራ ተሳትፎ ጋራ ያለውን እንደ መመዘኛ አድርገን ነው የተጠቀምነው ማለት ነው። በእነኚህ መመዘኛዎች ሲታይ ልክ አይደለም የሚለውን ነው ያየ ነው። ለምሳሌ መጀመሪያውን ባነሳልህ ትምህርት ቤቶቹ ትምህርት ለማስጀመር ከፋሲሊቲ አኳያ ወይስ ትምህርት ቤቶቹ ከደህንነታቸው አኳያ ተማሪ ማስተናገድ የሚችሉበት ደረጃ ላይ ነው የሚለውን ስናይ በእኛ በኩል ጤናማ ሆነው አላገኘንም። ለምሳሌ ያህል ብጠቃቅስልህ አንደኛ የትምህርት ተቋሞቹ ምንድን ነው አብዛኞቹ ማለት ነው ራሱን መከላከያ ብሎ የሚጠራው ኃይል ወይም የጥምር ጦር የምንለው ኃይል በገባባቸው ሁሉ ትምህርት ቤቶችን አውድሟቸዋል ማለት ነው። ለምሳሌ ወንበሮችን በገባበት ተቋማት ሁሉ እንደ ካምፕ አድርጎ ስለሚጠቀም ወንበሮቹን እንደ ማገዶ እየፈለጠ የተጠቀመበት ሁኔታ ነው ያለው ማለት ነው። ብዙዎቹ ጋር ወንበሮች ሙሉ በሙሉ የወደሙበት ሁኔታ ነው ያለው። ሌላው ቢሮዎች፣ በቢሮዎች ያሉ የአስተዳደር ቢሮዎች ሙሉ በሙሉ ጠፍተዋል። ሰነዶቹን በተመሳሳይ ተቃጥለዋል እና ለመኝታ ለብርድ መከላከያ በማድረግ ኢቭን የፋይናንስ ክፍል ሰነዶች ጭምር ሙሉ በሙሉ የወደሙበት ሁኔታ ነው ያለው። ኮምፒውተሮች በሃይስኩል አካባቢ እንዲሁም በአንደኛ ደረጃ አካባቢ ያሉ ኮምፒውተሮች እነዚሁም ሙሉ በሙሉ ተዘርፈዋል። የተሻሉ የሚባሉት ኮምፒውተሮችም እንደዚሁ ተዘርፈው ተጭነው የሄዱበት ሁኔታ ነው ያለው። ሌላው አጥሩ ለደህንነቱ የተጠበቀ ነው ወይ ብለን ስንል አጥሩንም እንዲሁ ወደ ማገዶ ተቀይሮ ፈራርሶ ምድረ በዳ የሆኑበት ሁኔታ ነው ያለው። ሌላው ነገር የመጽሐፍት ጉዳይ ሲነሳ መጽሐፍቶቹም የጠፉበት ነው። ሁለተኛው ከዚህ ጋር የሚያያዘው የአዲሱ ትምህርትና ስልጠና ፖሊሲ እንደተከለሰ መጽሐፍቶች ተቀይረው ነበረ። እነዛ መጽሐፎች በአግባቡ አልደረሱም ማለት ነው። አልደረሱም፣ በሶፍት ኮፒ ምናምን እየተደረገ ነው መምህራን የሚያስተምሩባቸው። እነዚህ መጽሐፎች የመጡትም ተቃጥለዋል፣ የቀሩትም ቢሆኑ የሌሉበትና ወደዚህ ወደሚፈለገው ቦታ ለማድረስ የሚያስቸግሩበት ሁኔታ ነው ያለው። በጥቅሉ በርካታ የትምህርት ተቋማት ሙሉ በሙሉ ፈርሰዋል፣ ግማሹም ደግሞ እንዲሁ በችግር ውስጥ ያሉበት ሁኔታ እንዳለ ነው እኛ ያየን። ሌላኛው ምክንያት ደግሞ ከባለድርሻ አካላት ተሳትፎ አንጻር የተወሰነ ነው ብሏል። በዚህም በትምህርት ስርዓቱ ላይ የበጎ አድራጎት ድርጅቶች፣ የቤተሰብ ተሳትፎ፣ የማህበረሰብ አስተዋጽኦ እንዲሁም የመንግስት ድርሻ ያስፈልጋል ሲል ገልጿል። ስለሆነም መንግስት በፈረሰበት ትምህርት ቤቶች፣ የጦር ካምፕ በሆኑበትና በፈረሱበት፣ መምህራን ፋኖ ናችሁ በሚል በሚገደሉበት፣ ወላጆች ልጆቻቸውን በትምህርት መደገፍ በማይችሉበት፣ ትምህርት ቤት በድሮን በሚጨፈጨፍበት ሁኔታ ትምህርት ማስጀመር አይቻልም ይላል ህዝብ ግንኙነቱ። በተማሪዎቹ ላይና በትምህርት ቤት ላይ ጥቃት አይፈጸምም በሚል ኃላፊነት የሚወስድ አካል የለም ብሏል። ሆኖም አስቻይ ሁኔታ በተፈጠረበት ማንኛውም ጊዜ ትምህርት ይጀመራል ብሏል። ሌላ አኳያ የዚህ የባለድርሻ አካላት ርብርብ የሚባለው ማለት ነው። የባለድርሻ አካላት ስንል እንግዲህ ትምህርት ማህበራዊ ተቋም ነው እንደምታውቀው አንተ። ትምህርት ላይ እያንዳንዱ አካል የማህበረሰብ ክፍል እንጌጅ ያደርጋል በተለያየ መንገድ ማለት ነው። እነዚህ የትምህርት ማህበረሰቡን በትክክል ለማስኬድ ከተፈለገ የሚሳተፉ አካሎች አሉ። ለምሳሌ ኤንጂኦስ ይሳተፋሉ። ኤንጂኦስ እነዚህን በርካታ በህፃናት ላይ የሚሰሩ አሉ፣ በትምህርት ላይ የሚሰሩ አሉ፣ በአካባቢ ደህንነትና ጥበቃ ላይ የሚሰሩ አሉ። እነዚህ ኤንጂኦዎች እንኳን እንደኛ ሀገር ባለ ደሃ ሀገር እንኳን እንደኛ ክልል ባለ በጦርነት እና በተለያየ ነገር የተጎሳቆለ በተለያየ የሚሰሩበት ነው። ዛሬ ግን እነዛ ኤንጂኦዎች ገብተው ይህንን አክት የሚያደርጉበት ነገር የለም፣ የደህንነት ዋስትና ስለሌለ ኤንጂኦዎች ሙሉ በሙሉ በሚባል ደረጃ ከአማራ ክልል ወጥተዋል ማለት ድጋፍ ሰጪ አካላት። ስለዚህ እነዚህ አለመኖር በበርካታ ሁኔታ ስለሚያሳስብ አንዱ ይሄ ነው። ሁለተኛው እነዚህ ፔሬንትስ የምንላቸው ፔሬንትስ የወላጆች ተሳትፎ ማለት ነው። ወላጆች እዚህ የሚሳተፉበት እድል የለም። ምክንያቱም አሁን ባለው እውነት ማህበረሰቡ ለትምህርት ሳይሆን ልጆቼ ሞቱ ወይ ዛሬ ደህና ዋሉ ወይ ብሎ የሚያስብበት እንጂ ልጄን ትምህርት ይማር ላግዝ ልርዳ የሚልበት ሁኔታ የለም ማለት ነው። ሌላኛው የጋቨርንመንት የምንለው ማለት ነው መንግስታዊ መዋቅር የምንለው በአማራ ክልል ሙሉ በሙሉ ቅድም ለመጥቀስ እንደሞከርኩት ፈርሷል።
የፓርቲም በለው የምንም በለው በትምህርት ስራ ላይ ግን የመንግስት ተሳትፎ ዲተርሚናንት ፋክተር ነው። በጣም የግድና አስፈላጊ ነው ማለት ነው። የፋኖ ስርዓት ገና እየተመሰረተ ያለ ነው፣ መዋቅር እየተዘረጋ ያለ ነው። ይሄ ባለበት ግን መንግስት እንቅስቃሴ በማያደርግበት፣ መንግስታዊ ተቋም በፈረሰበት ትምህርትን ላስኪድ ብሎ ማለት ይህን ያህል የሚያመጣው ለውጥ የለም ማለት ነው። ስለዚህ ትምህርትን የሚመራው በዋናነት በባለቤትነት ይዞ ባለሙያዎችን አቀናጅቶ የሚመራው ይሄ መንግስት የምትለው ነገር በክልሉ የፈረሰ በመሆኑ እሱን ነገር ማስኬድ አልተቻለም ነው። ሌላው የኮሚኒቲ ኢንጌጅመንት የምንለው ወይም ማህበረሰባችን ተሳትፎ አጠቃላይ የሃይማኖት ተቋማት ሊሆን ይችላሉ፣ የሀገር ሽማግሌዎች ሊሆን ይችላሉ። በአጠቃላይ ትምህርት ባለበት ትምህርት ተቋማት ባለበት ሁሉ እነዚህ ሙሉ ማህበረሰቡ የሚሳተፍበትም እድል የለም ማለት ነው። ስለዚህ ይሄ ባለበት ከዚህ ከባለድርሻ አካላት ተሳትፎ ጋር ስለማይኖር ይሄ አንዱ እንደ ችግር ነው። ሌላውና መሰረታዊ ጉዳይ ከደህንነት አንጻር የሚታይ ነው። ቅድም ለመጥቀስ እንደሞከርኩት ከደህንነት አንጻር ትምህርት ቤቶች ላስቲር በባለፈው 2016 የትምህርት ዘመንን ብናይ አብዛኛዎቹ ትምህርት ቤቶች የዞን ከተሞች ላይ ጭምር አንደኛና ሁለተኛ ደረጃ ትምህርት ቤቶች የጦር ካምፕ ሆነው ነው የከረሙ። ትምህርት እንኳን አለ ከተባለ አራት ብሎኮች ካሉ ሁለቱ ብሎኮች ጦር ካምፕ ይሆናሉ። ወታደራዊ ምንድን ነው ማደሪያ ማረፊያ የሆኑና ሌሎቹ ክላሶች ውስጥ አጣባቸው አስተምሩ ቀላቅላቸው ነው ሲባል የከረመ። ትምህርት በባህሪው ደግሞ ምን ይፈልጋል? የግድ ሴፍቲ ይፈልጋል። ደህንነት ከረብሻ እና መሰል ነገሮች ነፃ መሆን ያስፈልጋል ማለት ነው። ስለዚህ ምንድን ነው አንድ ወታደር መሳሪያ ደግኖ እያየ ህፃንን ተማር ብትለው ሊማር አይችልም። ህፃናት በባህሪያቸው የዋይት ፔፐር ናቸው። ስለዚህ ኢሚዲየት የሚያደርጉት እዛ የሚያስፈራው ነገር ላይ ነው፣ ስለ መሳሪያው እንጂ ስለ ትምህርት የሚረዱበት ሁኔታ የለም። ስለዚህ ትምህርት ቤቶች እንዲያውም በጣም የሚወገዘው ትምህርት ተቋማት ከማንኛውም ወታደራዊ እንቅስቃሴ በጣም በሰፊ ርቀት ላይ እንዲሆኑ ነው ትሪት የሚደረገው ወይም ደግሞ ሪከመንድ የሚደረገው ግን እኛ ጋር እሱ አልሆነም። ስለዚህ የትምህርት ቤቶቹ ሁኔታ ወደ ጦር ካምፕነት የተቀየሩ በመሆኑ ይህም እንደ አንድ ችግር ነው ማለት ነው። በሌላ በኩል የመምህራን ርዕሰ መምህራን፣ ሱፐርቫይዘሮች እና የትምህርት ጽህፈት ቤት ባለሙያዎች እንዲሁም የትምህርት ማህበረሰቡ ተንቀሳቅሶ የሚሰራበት ዋስትና የሚሰጠው አካል የለም ለምሳሌ ግን እንዳልኩ ትምህርት ከፊ በሰፊው ክትትልና ድጋፍ ይፈልጋል። አንድ የወረዳ ትምህርት ጽህፈት ቤት ባለሙያ ሄዶ ለመደገፍ እንኳን እድል የለው። የትምህርት ቤት ርዕሰ መምህር ሄዶ ለመገናኘት እድል የለው። መምህራን ተንቀሳቅሰው እድል ለዚህ ከርመው እንኳን እኛ ጋር ለምሳሌ እኛ በተቆጣጠር ነው ከርመው ወደ ወረዳ ደሞዝ ሊከፈሉ ወደ ዞን ከተሞች ሲሄዱ የፋኖ ናቸው የፋኖ ተወካሽ ናቸው በማለት በስርአቱ ማዋከብ፣ እስራት፣ ድብደባና ግድያ ይፈጸማል ማለት ነው። ስለዚህ ስርዓቱ ዋስትና የሚሰጥ የለም ማለት ነው። በትምህርት ማህበረሰቡ አንዱ ይሄ ነው። በሌላ መንገድ የስርዓቱ ያልተገደበ ወይም ደግሞ ይሄ ልጓም የለሽ ወይም ደግሞ ይሄ ረብ የለሽ እና ምንድን ነው የሚባለው ለህዝብ የማያስብ በመሆኑ መምህራንም በተለያየነ ጊዜ ተማሪዎችን ይጨፈጭፋል። ለምሳሌ ባለፈው ዓመት ከተደረጉ የድሮን ጥቃቶች በርካቶቹ ከ80% በላይ የሚሆኑ ትምህርት ተቋማት ላይ እና መምህራን ላይ ጉዳት የደረሰብን ነው ማለት ነው። በድሮን ተማሪውን ሲያይ ፋኖ ነው ብሎ የሚጨፈጭፍበት ሁኔታ ነው ያለው። ስርዓቱም እንደምታውቀው የብልጽግና ስርዓት አማራ ጠል በመሆኑ የተሰበሰበ ሰው ሁሉ አንድ ጋር ሰብሰብ ብሎ የሚማር የሚሆን ቤተክርስቲያን የሚያከብር የሚሆን አብሮ ለማህበራዊ ሁነት የተንቀሳቀሰ የሚሆን ፋኖ ነው በሚል ልጓም በሌለው መንገድ ፍጹም ጭካኔና ክፋት በተሞላበት መንገድ ምን ያደርጋል ማለት ነው? የድሮንና የከባድ መሳሪያ ጥቃት እያደረሰ ነው። አሁንም የቀጣይ እቅዶቹም እኛ ቀድመው ደርሰውናል። አገዛዙ የመረጃ ምንጭ አድርጎ ያሰማራቸው ከ1400 በላይ ሰዎች በቁጥጥር ስር መዋሉን የአማራ ፋኖ በጎጃም ገለጸ። በጎጃም ግዛት በአገዛዙ ጦርና በፋኖ መካከል እየተካሄደ ባለው ውጊያ ፋኖ ከፍተኛ ድል ሲያገኝ ከ1400 በላይ ብልጽግና ያሰማራቸው የደህንነት ሰዎችም በፋኖ መያዛቸውን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ተናግሯል። አገዛዙ ከሰሞኑ ፋኖን አጠፋለሁ በሚል በጀመረው ኦፕሬሽን የራሱ ኃይል ያለቀበትና ፋኖን መሳሪያ እያስታጠቀ መሆኑን ፋኖ ዮሐንስ ለኤቢሲ ተናግሯል። በዚህም የአገዛዙ ጦር ከኮሶበር ወደ ዳንግላ ሲንቀሳቀስ የሶስተኛ ክፍለ ጦር የቤት ወደድ ጀንበሬ ብርጌድ በፈጸመው ጥቃት 80 ወታደር ሙት ሆኗል ብሏል። በተመሳሳይ የአቤ ጉበኛ ብርጌድ በደቡብ አቸፈር ተመሳሳይ ጥቃት መሰንዘሩንና የብልጽግናን ጦር ሙትና ቁስለኛ ማድረጉን ገልጿል። የአምስተኛ ወይም የራስ ቤት ወደድ አቲከም ክፍለ ጦር ውቢት በተባለ አካባቢ ጥቃት ፈጽመዋል። የአንደኛ ክፍለ ጦር በአዴትና አካባቢው ለስብሰባ ተቀምጠው በነበሩ የአገዛዙ ጦር አባላት ላይ ጥቃት ፈጽሞ ሙትና ቁስለኛ አድርጓቸዋል። በተመሳሳይ ከ1400 በላይ የሚሆኑ የአገዛዙ የመረጃ ምንጭ በመሆን የተሰማሩ ግለሰቦችን በቁጥጥር ስር አድርገናል ብሏል። እንግዲህ አሁን ውጊያዎች ብዙ የተደረጉ ናቸው። በተለይ ከሰሞኑ ጠላት ያገራቸውን የአዳዲስ ክፍሎች ወይ ደግሞ ኦፕሬሽኖች መሰረት አድርጎ ያንን ለመግታት በሚል ትልቅ ውጊያዎች የተደረጉ ያሉት እነዚህ አሁን ውጊያዎች፣ አንደኛው የጠላት ከኮሶበር ወጡ ወደ ዳንግላ የተንቀሳቀሰ ባለበት ሰዓት የጎጃም አገው ምድር ወይም ደግሞ የሶስተኛ ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ወይም ደግሞ የዳንግላና አካባቢ ፋኖ ማለት ነው፣ ጠላትን
ሲረፈረፈው ውሏል። በዚያው ውጊያ ዙ ተኳሽ ወይም ደግሞ ዙ 23 ተኳሹን ጨምሮ 80 ጠራሽ ኃይል ሲደረግ 28 ቁስለኛ ሆኗል። በድምሩ 108 ጠራሽ ኃይል የፋኖን ጥይት ቀምሷል ማለት ነው። ሌላው የአቤ ጉበኛ ብርጌድ ዶባ ክፍል ማለት ነው። ጠላት ሸኒገን ወደ ጉቤት የተንቀሳቀሰ ባለበት ሰዓት ጠላት ላይ ክፉኛ ምት ፈጽሟል። በዚህ ውጊያ 86 የጠላት ኃይል ተደምሷል። በሌላ በኩል የሰባተኛው ደግሞ የአዲስ አለማየሁ ክፍለ ጦር አብራጊት ብርጌድ ሐዋርያት ገብርኤል የሚባል ቦታ ላይ ጠላትን በመያዝ ሲቀጠቅጠው ውሏል። 36 የጠላት ኃይልም ተደምሷል። ሌላው ይሄ አምስተኛ ወይም ደግሞ የራስ ቢትወደድ መንገሻ አቲከም ክፍለ ጦር ወርቅ አባይ ብርጌድ ውሪት አካባቢ ጠላትን በመያዝ ክፉኛ ምት መቶታል። በርካታ የጠላት ኃይልም ተሰውቷል። ሌላው ይሄ አንደኛ ክፍለ ጦር የሻለቃ ንሙት ያላቸው ብርጌድ ወይም ደግሞ አዲስና አካባቢው ማለት ነው ሁለት ቦታ አውደ ውጊያ አድርጓል። አንደኛው አዲስ ከተማ ነው። ለሴ ሰባ ተቀምጦ የነበሩ የሚሊሻና ዘብተና አማራት ላይ ነው የቦምብ ፍንዳታ በማድረስ በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ ሆኗል። ቁጥራዊ መረጃውን ቀጣይ የምናደርስ ነው የሚሆነው። በሌላ በኩል ደግሞ ዲን ሰባት አካባቢ ጠላትን በደረዳ በመያዝ በርካታ ጠላት ኃይል ተመርቷል። ሌላው ቁጭና አካባቢው ወይም ደግሞ ቡሬ ወረዳ ማለት ነው ሲንቀሳቀስ የነበረ የአብይ አህመድ ወንበር አስጠባቂ ሆኖ ሲያገለግል የነበረ አሁን ግን ምጭሙ ስለገባቸው 31 የሚሊሻ አባላት ከጠላት ወይም ደግሞ ከብልጽግና ስርዓት ወጥተው ወደ ፋኖ ተቀላቅለዋል። በሌላ በኩል ጠላት በስርዓት ስም በተፈናቃይ ስም እና መሰል ነገሮችን መሰረት አድርጎ ነገር ግን ደግሞ የእሱ ተልእኮ አስፈጻሚ በማድረግ በደህንነት ሲያሰርጣቸው የነበሩ ከ1400 በላይ የጠላት ኃይል ወይም ደግሞ የደህንነት አካላት በሀዲስ አለማየሁ ክፍለ ጦር ተይዘዋል። እንግዲህ ክረምት ላይ የትምህርት ክልከላ ፈጽመን ነበር ወይም ደግሞ ትምህርት አግደን ነበር። ነገር ግን ብዙ ለህዝብ የሚቆረቆሩ ሲሰማን እነዚህ ተሾልከው ገብተው ደራቁ ትምህርትና አንዳንድ ቦታዎች ላይ በስውር የደህንነት ስልጠና ሰልጥነው ሰሞኑን ላሰቡት ኦፕሬሽን በየቀበሌው ተመድበው ስራ እንዲሰሩ ስለተፈለገ ብቻ ተለቀው የተንቀሳቀሰ ባለበት ሰዓት ነው እንግዲህ የሚወስዱት ኮርስ የሚወስዱት ስልጠና በእያንዳንዱ ቀን ይደርሰን ነበር። ያን መሰረት አድርገን ዛሬ ፋኖ ባለው የደህንነት መዋቅር ከ1400 በላይ የደህንነት አካላትን በፋኖ እጅ አስገብተናል ማለት ነው። ደብረጽዮን በትግራይ ለተፈጠረው ክፍፍል ጀነራል ጻድቃንን ተጠያቂ አደረጉ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባሳለፍነው ሳምንት የመጨረሻ ቀናት መቀለን ጨምሮ በተለያዩ የትግራይ ከተሞች ህዝባዊ የተባሉ ስብሰባዎችን አካሂዷል። በእነዚህ መድረኮች የፓርቲው አመራሮች ክፍፍል በስፋት ተነስቷል። ህወሓትን ለማጥፋት ስልጣን ለመጠቅለል የሚንቀሳቀሱ ተብለው የተገለጹ አመራሮች በስም እየተጠቀሱ ወቀሳ ሲሰነዘርባቸው ተሰምቷል። ቅዳሜ በመቀለ በተካሄደና የህወሓት ሊቀመንበር ደብረጽዮንን ጨምሮ ሌሎች የፓርቲው አመራሮችና የተመረጡ በሺዎች የሚቆጠሩ ተሳታፊዎች የታደሙበት መድረክ ነበር። በዚህ መድረክ ደብረጽዮን የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣት እና ሌሎች በርካታ ጉዳዮች በማንሳት እንዲሁም ከዚህ በፊት በይፋ ያልተሰሙ መረጃዎችን በመግለጽ ሲተቹ ተደምጠዋል። በንግግራቸው ራሳቸውን የሚመሩትን ህወሓት ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍረጃ ከትግራይ ባለስልጣናት በኩል እየቀረበበት መሆኑን ገልጸው ይህ ውሸት ነው በማለት አጣጥለዋል። ደብረጽዮን ገብረ ሚካኤል ለምሳሌ በደቡባዊ ዞን በተደረገ መድረክ ጀነራል ጻድቃን እኛ ሰላም እንፈልጋለን እነሱ የሚሹት ጦርነት ነው ሲል ሰምታችሁታል። በጦርነቱ ወቅት ደሴ ተሻግረን ሰሜን ሸዋ ስንጠጋ ድርድር ያስፈልጋል ወይ ሲባል እኔ አሁን ያስፈልጋል ነው ያልኩት። በሰላም ሊፈታ ስለሚገባ እሱ ግን ከማን ጋር ነው የምንደራደረው? ውጊያው አልቋል ሲል የነበረ ነው። አሁን ግን እኔ ሰላም ፈላጊ ነኝ፣ እነሱ ጦርነት ፈላጊ ናቸው ማለት ጀመረ ብለዋል። ጀነራል ጻድቃን በምክትልነት የሚመሩት የትግራይ ጊዜያዊ አስተዳደር በበኩሉ ጦሩን በስሩ እንደሚያደርግና በነ ደብረ ጽዮን ላይ እርምጃ እንደሚወስድ እያሳወቀ ይገኛል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።